ሰላም ጤና ይስጥልኝ ውድ የሃገሬ ልጆች እንዴት ናችሁ? ከብዙ ቀናት በኋላ ተመልሻለሁ። በጣም ይቅርታ ጉንፋን ምናምን ይዞኝ ነበር። ትምህርትም አልተዘጋም ነበር፣ ለዛ ነው የጠፋሁት እና ዛሬ በሚገርም አፕሊኬሽን እና በጣም በሚገርም አፕሊኬሽን ተመልሰናል። እና በጣም ይቅርታ ስለጠፋው። ግን ለመጀመሪያ ጊዜያችሁ የዩቲዩብ ቻናል ጋር የመጣችሁ ካላችሁ እዚህ ጋር ሰብስክራይብ የምትልኩና ከዛ በኋላ የደወል ምልክቷን እንኳንና ምንም ቪዲዮ አያመልጣችሁ ማለት ነው። የሚገርም ነገር ነው ዛሬ የማሳያችሁ። እንዲሁም የኔን አፕሊኬሽን ኢንስቶል ማድረጋችሁን አትርሱ። ምርጥ አፕሊኬሽን ነው፣ ገብታችሁ ማየት ትችላላችሁ። ስላደረጋችሁልኝ ሼር፣ ላይክ፣ ኮሜንት ሁሉ ከልብ አመሰግናለሁ። ወደ ዛሬው አፕሊኬሽን ኒድ። የዛሬው አፕሊኬሽን ስማርት ኬት ይላል። ስማርት ኬት አፕሊኬሽን የሚጠቅመን ሁሉንም የፈለግነውን አፕሊኬሽን ባንድ መጠቀም ነው። ከ50 በላይ አፕሊኬሽኖች ባንድ ላይ መጠቀም ነው። እንደዚህ አድርገን ፕሌይ ስቶር ጋር ገብተን ስማርት ኬት 360 ስማርት ኬት 360 ብለን ሰርች ስናደርግ መጀመሪያ ላይ የሚጣለን አፕሊኬሽን ይሄ ነው። ከዛ በኋላ ኢንስቶል የሚለውን እንነካውና ኢንስቶል እናደርጋለን። በነገራችን ላይ ዳውንሎድ ፕሌይ ስቶር ሌሎች የማያደርጉላችሁ ካሉ ከሌሎች ቦታ ጋር ዳውንሎድ ማድረጊያ ሊንክ አስቀምጥላችኋለሁ። ከሁሉም ቦታ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ያላችሁን ጥያቄ መጠየቅ ትችላላችሁ። ስቶሬጅ ሞላ ምናምን ላላችሁ ልጆች በሙሉ ከታች እኔ እንትን ጽፍ ያለው ማግኘት ትችላላችሁ። እንደዚህ ብሎ እንደከፈትነው አለው የሚል ይመጣል። አለው የሚለው እንነካውና ከዛ በኋላ አፕሊኬሽኑ ጀመረ ማለት ነው። ለምሳሌ እዚህ ጋር ያሉትን እንያቸው። ልክ እነዚህ ያሉ ኖት ፓድ አለ። እዚህ ጋር የመጀመሪያው ጋር ኖት መጻፍ ያለ የሆነ ጽሁፎች ምናም ከፌስቡክ ዳውንሎድ ምናም ማረጊያዎችን የመጀመሪያው ኖት ፓድ አለው። ከዛ በኋላ ደግሞ እዚህ ጋር ቀጣይ ትራንስሌት ቋንቋ የሚቀይርልን ነው። በፈለግነው ቋንቋ እንደዚህ አድርገን ቋንቋ ትራንስሌት የሚያደርግልን ነው። በሁለተኛው በዚህ ላይ ደግሞ ዲክሽነሪ አለ። ዲክሽነሪ የምንፈልገውን ቋንቋ መፍታት ማለት ነው። እዚህ ጋር ኤክሰርሳይዝ አለ፣ ስፖርት መስራት የምንፈልግበት። እዚህ ጋር ፋይል ማኔጀር አለ። ፋይል ማኔጀራችን ቪዲዮዎቻችንን፣ ቪዲዮ ሌሎች ዶክመንቶችን በራሱ ፍትት አድርጎ የሚያሳየን እዚህ ጋር ፋይል ማናጀር አለው። እዚህ ጋር ቶርች አለው። ማብራት ትችላላችሁ። ማግኒፋየር፣ ኮድ ስካን አለው። እንዲሁም ሌሎቹም አሉት። ኮድ ስካን፣ ቼክ አውት ስፖት፣ ባትሪ ሴቨር አለው። ባትሪ ሴቭ የምታደርጉበት ክሊን ማድረጊያ አላችሁ። እንደዚሁ ሚሞሪ ሞላ ምናምን ላላችሁ ልጆችም እዚህ ጋር ስቶሬጅ ክሊን ማድረጊያ አለ። አንዴ ብቻ በመንካት ስቶሬጃችሁን ወይም ያላችሁን ጊጋባይት ጥርት ማድረግ ትችላላችሁ። ሚሞሪ መላ ምናምን የለም ማለት ነው። በቀጣይ ጊዜ ደግሞ የምናየው እዚህ ጋር ባትሪ ሴቨር አለ። ባትሪያችንን የሚቆጥብልን ባትሪያችንን በጥፍ የሚቆጥብልን ነገር እዚሁ ጋር አለው። እዚህ ጋር ስቶፕ ዋች አለ። ሰዓት መያዣ አለ። ለምሳሌ እዚህ ጋር ሰዓት መያዣውን እዚህ ከመሃል ጋር ኦን ባደርገው ልክ ይሄን ኦን ባረገው ልክ እንደዚህ ይጀምራል። በማንኛውንም ሰዓት መያዝ እንችላለን ማለት ነው። እዚህ ጋር ማግኒፋየር የሚል አለ። ማግኒፋየር ሰርች ማድረጊያ ነው። እዚህ ጋር ማለላችሁ ልክ እንደዚህ ሲላችሁ አለው እንለውና ራሱ ማግኒፋይ ያደርግልናል። እያያችሁት ነው። ያለንበትን ቦታ ስካን አድርጎ የምትፈልጉትን ነገር አቅርቦም አርቆም ያሳየናል። ኮምፓስ እንደዚሁም ላይት የምትፈልጉት ቦታ ላይ ያበራላችኋል ማለት ነው። በጣም የሚገርም አፕሊኬሽን ነው። ቼክ ሊስት ከረንሲ አለ። የብር መጠንን የኢትዮጵያ ብር ከአሜሪካ ዶላር ጋር ምን ያክል ነው በአሁን ዛሬ እየተገበያየ ያለው በዓለም ዋጋ የሳውዲ አረቢያ ምናምን ገንዘብ ወደ ኢትዮጵያ ወደ አሜሪካ ሲቀየር ምን ያክል የሚለውን እዚሁ ጋር ከረንሲ ማየት ትችላላችሁ። ዩኒት አለ። ለምሳሌ ሌንግዝ ትመርጡና ለምሳሌ ቮሊዩም የሚል አለ። እዚህ ጋር ደግሞ የፈለጋችሁትን ነገር ከታች ደግሞ ትመርጡና ቮሊዩም በምን ከኪዩቢክ ኢንች ምን ያህል ነው የሚለውን መለካት ትችላላችሁ። እዚህ ጋር ኤር አልቲሜትር፣ ኮምፓስ፣ ሀርት ሌቨለር፣ ማግኔቲክ የሚል አለ። ኢንቱ ፕሮቴክተር፣ ሩነር፣ ሳውንድ ሜከር ሌሎቹም አለ። እንዲሁም እዚህ ጋር የ3.1 ስንነካት እዚህ ጋር ኦል ሶሻል ሚዲያ የሚል አለ። ኦል ሶሻል ሚዲያ ማለት ልክ ኦል ሶሻል ሚዲያ ስንነካው እዚሁ ባንድ አፕሊኬሽን ላይ ፌስቡክ፣ ትዊተር፣ ጉግል ፕላስ፣ ላይክ ሚዲም፣ ፒንትረስት፣ ተምበር፣ ኢንስታግራም፣ ሳውንድ ክላውድ፣ ዩቲዩብ፣ ሬዲዮ ጋርደን፣ ቫይን፣ ሬዲት፣ አውራ ሌሎቹ ልክ እንደ ተንደር ሌሎቹ በጣም ሚስት መፈለጊያ ባል መፈለጊያ አፕሊኬሽኖች፣ ፌስቡክ እንዲሁም ሌሎች ኢሜል፣ ያሁ ኢሜል
ሌሎች ሁሉንም ነገሮችን ባንዴ ሰብስቦ የሚገኝ አፕሊኬሽን ነው። ልክ እዚህ ጋር ዩቲዩብ መጠቀም ትችላላችሁ፣ ፌስቡክ፣ ኢንስታግራም፣ ስናፕቻት፣ ትዊተር፣ ጉግል ፕላስ ምንም ዳውንሎድ ማድረግ አይጠበቅባችሁም። በዚህ አፕሊኬሽን መጠቀም ትችላላችሁ። እንዲሁም እዚህ ጋር ደግሞ እዚህ ጋር ኦል ወርልድ ኒውስ አለ። ዜና እዚሁ ጋር ማየት ትችላላችሁ። ከየት ነው የምትፈልጉ? ከቢቢሲ፣ ሲኤንኤን፣ ኤቢሲ ኒውስ፣ ሲቢሲ ኒውስ እንዲሁም ሌሎቹ ማየት ትችላላችሁ። እዚህ ጋር ደግሞ ኦል ሾፒንግ አለ። መግዣዎች አሉላችሁ። እዚህ ጋር ገብታችሁ አማዞን አሉ። የምትፈልጉትን ነገሮችን እዚሁ ጋር በዚሁ አፕሊኬሽን ቤታችሁ ድረስ ይመጣላችኋል ማለት ነው። የሚገርም አፕሊኬሽን ነው። ሁሉንም ትወዱታላችሁ። እዚህ ጋር ደግሞ ሜዠሪንግ ሩለር አለው፣ ማፕ፣ ማግኔቲክ ኮምፓስ አለው፣ የልብ ትርታ መቁጠሪያ አለው፣ ስፒድ ሜትር አለ፣ የኢንተርኔታችንን ሜትር የሚለካልን ሌሎች ምንም ነገር የሚቀራለ። እዚሁ ጋር ክሬት ሾርት ከትስ የሚል አለ። እዚህ ጋር ክሬት ሾርት ከትስ የሚለውን ነክተን ከዛ በኋላ የምትፈልጉት ሾፒንግ ነው። ኦል ሶሻል ሚዲያ የሚለውን ለምሳሌ እኔ ክሬት ባደርግ ልክ እንደዚህ አድርጌ ክሬት ብለው እዚህ ጋር ኦል ሶሻል ሚዲያ ላይ ክሬት አደረገልን ማለት ነው። ልክ እዚህ ጋር ገብተን ኦል ሶሻል ሚዲያ የሚል አለ። እዚሁ ይችን ብቻ በመንካት ምንድነው መጠቀም የምትፈልጉት? ፌስቡክ ነው ምንድነው የምትፈልጉት ነገር እዚሁ አፕሊኬሽን ጋር ሌላ ምንም መጫን ሳይጠበቅባችሁ መጠቀም ትችላላችሁ ማለት ነው። ሌሎቹም ነገሮች አሉት። በጣም ምርጥ ነው። ትወዱታላችሁ። አዲስ የሆነች ልጆች ሌሎች ቪዲዮዎችን የኔን ተከታተሉ። እንዲሁም የኔን አፕሊኬሽን ኢንስቶል አድርጉ። ሼር፣ ላይክ፣ ኮሜንት፣ ሰብስክራይብ ማድረግ አትርሱ። በቀጣይ ደግሞ ስለ ኢንስታግራም አጠቃቀምና ስለ ፌስቡክ ስም አቀያየር፣ ፔጅ አከፋፈትና ሌሎቹን አብረን እናያለን። እስከዛው መልካም ጊዜ። ቪዲዮን ስለተከታተላችሁኝ አመሰግናለሁ። ዮናስ ነበርኩ ከጆኒ መልቲፕል ሶሉሽንስ። ሁሌም ከክፉ ነገር ይጠብቃችሁ።